ከተማው ለሁሉም የጋራ እንዲሆን ለሁሉም ቤት እንዲሆን የሁሉም ከተማ እንዲሆን የተገለሉ ወንድሞቻችን እህቶቻችን የከተማው ኗሪ የከተማው አካል እንዲሆኑ የሰራንበት የታርንበት አመት ስለነበረ ለዚህ ሁሉ የከተማውን ምክር ቤት የከተማውን ኗሪ በተለይም ደግሞ ስራውን በበላይነት ከኔ ጋር ሰሩ የነበሩ የካቢኔ አባላት ሁሉንም አመሰግናቸዋለሁ። የአዲስ አበባ ከተማ አስተዳደር ምክር ቤት ዛሬ ከሰዓት ባከደ ሁለተኛ ስምንተኛ ዓመት የሥራ ዘመን አንደኛ አስቸኳይ ጉባኤ ወይዘሮ አዳነች አበበን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አድርጎ ሹሟል። ሹመቱ በአስቸኳይ ጉባኤው ላይ ከተገኙት 85 የምክር ቤት አባላት በስድስት ተቃውሞ በሁለት ድምጽ ተአቅቦና በ77 የድጋፍ አብላጫ ድምጽ የጸደቀ ሲሆን በዚህ መሰረት አዲስ የተሾሙት ምክትል ከንቲባ ወይዘሮ አዳነች አበበን በምክር ቤቱ ቀርበው ቃለ መሐላ ፈጽመዋል። በዛሬው ዕለት በአዲስ አበባ ከተማ ምክር ቤት ፊት ቀርቤ ከተማውን ህዝብ የከተማውን አስተዳደርና ሀገሬን በዚህ ኃላፊነት እንዳገለግል ለተሰጠኝ እድል ከፍተኛ አክብሮት አለኝ። አመሰግናለሁ። ሀገርና ህዝብን ማገልገል መታደል ነው። ከባድ ኃላፊነት ቢሆንም የህሊናን ካታ የሚገኝበት እጅግ ትልቅ ክብር ስለሆነ እንደሆነም አምናለሁ። ይህንን የተጣለብኝን ከባድ ኃላፊነት በቅንነትና በታማኝነት ለመወጣት ያለኝንም ቁርጠኝነት መግለጽ እወዳለሁ። ባለፉት ሁለት ዓመታት በምክትል ከንቲባነት ሲያገለግሉ የነበሩት ኢንጂነር ታከለውማ የፌዴሪ የማዕድንና ነዳጅ ሚኒስትር በመሆን በጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸውን ተከትሎ በመትካቸው በምክር ቤት አባላቱ የተሾሙት ወይዘሮ አዳነች አበበም ቀደም ሲል በኦሮሚያ ክልል ከተለያዩ ሥራ ኃላፊነቶች አንስቶ እስከ የፌዴሪ የገቢዎች ሚኒስትርነት በመቀጠልም ደግሞ በፌዴራል ጠቅላይ አቃቢ ሕግነትም ጭምር ሲያገለግሉ ቆይቷል። ምክትል ከንቲባ በምክር ቤት ቀርበው ባደረጉት ንግግር አዲስ አበባ እንደ ስሟና ዘመናዊ እንድትሆን ብዙ ሥራ ሲሰራ መቆየቱን አንስተው ለዚህም ለቀድሞ ምክትል ከንቲባ ኢንጂነር ታከለውማና ለካቢኔያቸው ምስጋና ይገባል ሲሉ ተናግረዋል። አዲስ አበባ እንደ ስሟ እንድታብብ፣ አዲስ አበባ እንድታድግ፣ እንድትበለጽግ፣ እንድትመነደግ፣ ለነዋሪዎቿ ምቹ ቤት እንድትሆን፣ ለጎብኚዎችና ለእንግዶቿም የምትስብ የምትማርክ፣ ዘመናዊ ጽዱና አረንጓዴ ከተማ እንድትሆን እስካሁን ድረስ ብዙ ስራ ተሰርቷል። እስካሁን ድረስ ለተሰራውም ዘርፈ ብዙ ስራ የቀድሞውን ምክትል ከንቲባ ኢንጂነር ታከለ ኡማና ከሳቸው ጋር ሲሰሩ የነበሩትን ሁሉ ላመሰግን እወዳለሁ። በቀጣይ ጊዜያትም አዲስ አበባን ለማስዋብ የመሰረተ ልማት ስራዎችን ለማሟላት የተጀመሩ በርካታ የልማት ስራዎችን ለማስቀጠል በትኩረት እንደሚሰራም ምክትል ከንቲባው ገልጸዋል። በጅምር ላይ ያሉ ስራዎችም ብዙ ናቸው። እነዚህን ስራዎች አጠናክሮ ማስቀጠል፣ ማጠናቀቅና ከግብ ማድረስ አንዱና ዋንኛው ትኩረታችን ይሆናል። አዲስ አበባ የኢትዮጵያ ብቻ ሳትሆን የአፍሪካ መዲናና ኩራት ናት። ስለዚህ የከተማዋ መሰረተ ልማት፣ አገልግሎት አሰጣጥ፣ የመጠጥ ውሃ፣ ጽዳትና ደህንነት እምርታዊ ለውጥ እንዲያመጣ ተግተን የምንሰራ ይሆናል። የተጀመሩ መሰረተ ልማት ስራዎች ከተማዋን ከማዘመን እስከ ማስዋብ ስራዎች ላይ አሳታፊ በሆነና በተጠናከረ መንገድ እንዲቀጥሉም እንተጋለን። ከዚህ ባሻገር በተለይ በከተማዋ አገልግሎት አሰጣጥን በማዘመን ሁሉም ዜጋ እኩል የሚገለገልባት ከተማ ለማድረግም ጭምር እንደሚሰራ ምክትል ከንቲባዋ ተናግረዋል። እነዚህ ስራዎች ከተማዋን ከማዘመንና ገጽታዋን ከመለወጥ ባለፈ የዜጎቿን ኑሮ ለማሻሻል፣ ለስራ እድል ፈጠራ፣ ለኢኮኖሚ እድገት ለማሳለጥ የኢኮኖሚ እድገትን ለማሳለጥ እንዲያስችሉ በማድረግ አስፋፍተን የምናጠናክርም ይሆናል። በአገልግሎት አሰጣጥ ቅልጥፍናና ፍትሐዊነት ዋና መርሆአችን አድርገንም የምንሰራ ይሆናል። በአገልግሎት አሰጣጥም ሆነ የከተማዋና የሀገርን ሀብት ማስተዳደር ግልጽ የሆነ አሰራር፣ ከሀብት ብክነት የጸዳ ምዝበራን ያስወገደ በታማኝነትና በቅንነት ላይ የተመረኮዘ እንዲሆንም ተግተን የምንሰራ ይሆናል።
አገልግሎት አሰጣጣችን ለሁሉም ዜጋ ሁሉም የከተማው ነዋሪነት በእኩል ነዋሪዎችን በእኩል አይን የሚያይ የህዝብ አገልጋይ መሆናችንን በተግባር ያረጋገጠ እንዲሆን የሚጠበቅብንን አስተዋጽኦ ሁሉ እናደርጋለን። በንግግራቸው ማገባደጃ ላይም ለሁሉም ኢትዮጵያውያን ቤታቸውና ሀብታቸው የሆነችው አዲስ አበባ እንድታብብ የተወጠኑና የተጀመሩ ስራዎች ስኬታማ እንዲሆኑ የሚመለከታቸው አካላት ከጎናቸው እንዲሆኑም ጥሪ አቅርበዋል። የከተማን ደህንነት ለማስወገድ፣ የኑሮ ውድነትን ለመቆጣጠር፣ የከተማዋን ማህበራዊ ዋስትና ማዕቀፎች ለማስፋፋትና ለማጠናከር፣ በከተማዋ የሚታየውን የመኖሪያ ቤት እጥረት ለመፍታትም እንዲሁ በልዩ አትኩሮት የምንሰራ ይሆናል። እነዚህን ትኩረት አቅጣጫዎች ይዘን የምንሰራው ስራ ውጤታማ እንዲሆን የምክር ቤቱና የነዋሪዎቿ እገዛና ድጋፍ ያስፈልገናል። የከተማው አስተዳደር ምክር ቤት፣ የከተማዋ ነዋሪዎች እንዲሁም መላው ኢትዮጵያውያን ቤታቸውና ሀብታቸው የሆነች አዲስ አበባ እንድታብብ የተወጠኑና የተጀመሩ ስራዎች ስኬታማ እንዲሆኑ ከጎኔ ሆነው እንደሚሰሩና እንደሚያግዙኝም ያለኝን እምነት መግለጽ እወዳለሁ። ምክትል ከንቲባዋ ወይዘሮ አዳነች አበቤ በመቀጠልም አቶ ጃን ጥራራ አባይ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ሆኖ እንዲሾሙ ለምክር ቤቱ በእጩነት ያቀረቡ ሲሆን ምክር ቤቱም ሹመቱን በመቀበል አቶ ጃን ጥራራ አባይን በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አድርጎ ሹሟል።